ሰላም ጤና ይስጥልን ወደ ተከበራችሁ የዩቲዩብ ቻናሌ ቤተሰቦች እንዴት ናችሁ? ሁሉ ሰላም ነው? እንኳን ወደዚህ ቻናል በደህና መጣችሁ። ዛሬም በድጋሚ በአዲስ ቪዲዮ ተመልሼ መጥቻለሁ። በዛሬ ቪዲዮአችን የምናየው ደግሞ ስለ vidiq እናያለን። ባለፈው ቪዲዮአችን ስለ tubebuddy አሳይቻችኋለሁ። በጣም እንደወደዳችሁት አብዛኛው ልጆች እንደተመቻችሁ ኮሜንት ላይ አሳውቃችሁኛል። አሁን ደግሞ vidiq ሞር ከtubebuddy በተሻለ መልኩ ምርጥ ሶፍትዌር ነው። እኔ እጠቀመዋለሁ እና ብዙ ተጨማሪ ፊውቸሮች አሉ። በጣም ይጠቅማችኋል ማለት ነው። ቪዲዮን የቀረስኩት የዛሬ አመት አካባቢ ነው። በጥሩ ሳውንድ እና በጥሩ ቀረጻን የቀረስኩት። እንደምትወዱት በጣም እርግጠኛ ነኝ። vidiq እንደምትመለከቱት ብዙ አይነት ፊውቸሮች አሉ። እዚህ ጋር ተጠቀማቸዋለሁ። ሙሉ ይው እዚህ ጋር ላይኩን ዲስላይኩን ያሳያል። በቃ ብዙ ነገር ይሰራል። ተወዱታላችሁ በእርግጠኝነት። እስከመጨረሻው ተከታተሉት። ጥያቄ ካላችሁ ኮሜንት ላይ አሳውቁኝ። በስልክ ደግሞ ሁለቱንም አንድ ላይ አድርጌ በቀጣይ ይሰራላችኋለሁ። ይሄንን ቪዲዮ ፕሊስ ላይክ አድርጉ። ላይክ ያነሰ ነው። ይሄንን ቪዲዮ ላይክ አድርጉ። ለብዙ ዩቲዩበሮች ይሄንን ቻናል ሪኮማንድ ማድረግ እንዳትረሱ። አሁን ወደ ቪዲዮ ክሮም ላይ ነው ምንጭነው tubebuddy ላይ tubebuddyን ከዚህ በፊት እንደጫን ነው tubebuddy ከዚህ በፊት የሰራውትን ቪዲዮ ካላያችሁ እዚች ጋር የአይ ምልክት አይከን አለች። እሷን በመንካት ቪዲዮ ማየት ትችላላችሁ። አሁን ወደ ክሮም ኤክስቴንሽን እንሄዳለን ማለት ነው። እንዴት ነው ምንጭነው የሚለውን እናያለን። እዚህ ጋር እንዳሉት ሶፍትዌር ነው። እኔ እዚህ ጋር ሁለቱም ተመሳሳይ ናቸው። ክሮም ስለሆነ በክራይፕቶ ነው የከፈትኩት። ክሮም ብራውዘር ላይ ሄዳችሁ በኋላ እዚች ጋር የሶስት ሰረዝ ምልክት አለች። ሶስት ሰረዝ ተነካላችሁ። ከዛ ሞር ቱልስ ሚለውን ክሊክ ታደርጋላችሁ። ክሊክ ካደረጋችሁ በኋላ እዚህ ጋር ኤክስቴንሽንስ ሚለውን ተነካላችሁ። እሱን ስትነኩት ኮምፒውተራችሁ ላይ የተጫኑትን እነኚህን ያመጣላችኋል ማለት ነው። እንደ IDM አይነት እና ሌሎች ሶፍትዌሮችም አሉ። ይሄው tubebuddy እንደሱ አይነት ማለት ነው። እኔ አሁን ለእናንተ ለማሳየት ደልቼዋለሁ። አሁን ከአዲስ እንጭናለን ማለት ነው። ምንድነው የምናደርገው? እዚህ ጋር የሶስት ሰረዝ አለች። እሷን እንነካለን። ከነካን በኋላ ወደታች ኦፕን ክሮም ዌብ ስቶር ሚለውን እንነካለን። እሺ ክሮም ዌብ ስቶር ከፍቶልናል። እንግዲህ ብዙ አይነት ሶፍትዌሮች አሉ። እየገባችሁ ዳውንሎድ አድርጓቸው። በጣም ጠቃሚ ሶፍትዌሮች ክሮም ኤክስቴንሽን ላይ ማለት ነው። ሌላ ጊዜ ማሳያችኋለሁ። እዚህ ጋር የምጠቀማቸው እንዳለ ክሮም ኤክስቴንሽን ላይ የወረዱ ሶፍትዌሮች ናቸው። እሺ አሁን vidiq ነው የምንጠቀመው። vid አይ ስንለው vidiq እዚህ ጋር መጥቶልናል። እሱን ክሊክ ታደርጋላችሁ። ክሊክ ስታደርጉ vidiq vision for YouTube ሚላለ ይሄኛውን ክሊክ ታደርጋላችሁ። ክሊክ ስታደርጉት ይሄ ነው አይከኑ። እንደምትመለከቱት ከ1 ሚሊዮን በላይ ዩዘሮች አሉት። ጥቅሙን ከፈለጋችሁ እዚህ ጋር ሙሉ ነገሩን ማየት ትችላላችሁ። እኔ ዳውንሎድ ካደረኩ በኋላ ለእናንተ አሳያችኋለሁ። ከዛ አርቱ ክሮም ትላላችሁ። አድ ኤክስቴንሽን እንደ tubebuddy በጣም ትልቅ ሜጋባይት አይደለም ሶፍትዌሩ። ወዲያው ዳውንሎድ ያደርጋል። ይሄው ዳውንሎድ እያደረገ ነው። ትንሽ ሜጋባይት ናት። ዳውንሎድ አድርጎ ይጨርሳል። አሁን ኦኬ አርቱ ክሮማ ያደረገ ነው። ሶፍትዌሩ 4.5 ሜጋባይት አካባቢ ነው። በጣም ትንሽ ናት። ስለዚህ አሁን አድ ያደርጋል። ወደዚህ ጋር ያመጣልናል ማለት ነው። ይኸውና እንደምትመለከቱት አድ አድርጓል። ወዲያው ዩቲዩብ ከፍቶልናል ማለት ነው። ይኸውና ይሄኛው ነው። እሱን ክሊክ ስታደርጉት እዚህ ጋር ይመጣላችኋል ማለት ነው። አሁን መጥቶልናል። እዚህ ኢምፖርታንት ኦፍ ኔክስት ስቴፕ አፍተር ኢንስታሊንግ የሚለውን ቀጥታ ኢንስታል ካደረግን በኋላ ቪዲዮውን እንዴት መጠቀም እንዳለብን ሙሉን ያሳያለው። ሳይን አፕ አድርጉት ምናምን የሚለው እሱን ሳይን አፕ እናደርጋለን ማለት ነው። ስለዚህ አሁን እኛ ኢንስታል አድርገናል። እስቲ ዩቲዩብ ከፍተን እንየው። ዩቲዩባችንን ከፍተን እናያለን። ራሱ ምናልባት አውቶማቲካሊ ራን አድርጎ ከሆነም የሚያሳየን ከሆነም እናያለን። ኦኬ አልመጣልንም። ስለዚህ አሁን ሳይን አፕ እናደርጋለን። ሳይን አፕ vidiq vision for YouTube ሚለውን ነካለን። ከዛ እዚህ ጋር ከመጣልን በኋላ ሳይን አፕ እናደርጋለን። vidiq በጂሜላችን ማለት ነው። ሳይን አፕ እንለዋለን። ያው tubebuddy ላይ ሳይን አፕ እንዳደረግነው በተመሳሳይ ነው። እዚህም ሳይን አፕ የምናደርገው በኢሜይላችን ሳይን አፕ እናደርጋለን። እሺ ሳይን አፕ ካደረግን በኋላ እኔ አሁን በሌላ ኢሜይል ነው እዚህ ጋር ባለ ኢሜይል እከፍታለሁ። ሳይን አፕ አደርጋለሁ። ከዚህ በፊት
በሌላው ሳይን አፕ ስላደረኩት አሁን ሳይን አፕ አድርገናል። እስቲ አሁን ዩቲዩብን ከፍታለን። ዩቲዩብ ከፍተን vidiq ምን አይነት ጥቅሞች እንዳሉት ከtubebuddy በተሻለ ሚለው እናያለን። እሺ ያ ከፍቶልናል ያመጣልናል። አው ይሄው እንደምትመለከቱት ለየት ያለ ነገር መጥቷል። እዚህ ጋር እንደምትመለከቱት vidiq የመጀመሪያው በጣም ጠቃሚ ነገር የምታውቁበት ይሄ ነው። እዚህ ጋር ለምሳሌ ፐርሰንት ያሳያል የቪዲዮን። ይሄ ማለት ቪዲዮን ሳትከፍቱት ላይኩንና ዲስላይኩን ያሳያል። ይሄው እዚህ ጋር እንደምትመለከቱት ላይክ ዲስላይክ፣ ይሄ ማለት ቪዲዮ ሳንከፍተው ኢምፖርታንት እና እውነትና ውሸት መሆኑን የሚያረጋግጥልን ማለት ነው። ይሄው እዚህ ጋር እንደምትመለከቱት 100%፣ ይሄ ማለት 13 ላይክ 100% ላይክ አለ ማለት። እዚህ ጋር እንደምትመለከቱት ወደ ቀይ፣ ይሄ ማለት አብዛኛው ሰው ዲስላይክ አድርጎታል ማለት ነው። ይሄን ቪዲዮ አብዛኛው ሰው ዲስላይክ አድርጎታል። ይሄ vidiq የሚጠቅመን ለምሳሌ ታምብነሉ ሌላ ሆኖ ቪዲዮ ሌላ የሆነ ካያችሁ ለምሳሌ ቪዲዮን አብዛኛው ሰው ዲስላይክ ያደርጋል። ስለዚህ እንደዛ አይነት ቪዲዮ ስታገኙ አትሸወዱ ማለት ነው። ስለዚህ vidiq ለዛ ይጠቅማችኋል። በጣም ኢምፖርታንት ነው vidiq። ሌላ የvidiq ጥቅም እናያለን። vidiq በተጨማሪ እዚህ ጋር የቻናላችሁን ሙሉ ዝርዝር ያመጣላችኋል ማለት ነው። እዚህ ጋር እንደምትመለከቱት ዩቲዩብ ስቱዲዮ ላይ ሄዳችሁ የምታዩትን ነገር በቀጥታ እዚህ ጋር ታያላችሁ ማለት ነው። በ1 year በአንድ አመት ውስጥ ያላችሁ watch hour ነው እዚህ ጋር የሚያሳያችሁ። ሌላ ደግሞ እዚህ ጋር 60 minutes በ60 ደቂቃ ውስጥ ስንት ቪው እንዳላችሁ ያሳያችኋል። እዚህ ጋር በ48 ሰዓት ውስጥ ተመልካቾቻችሁ ምን ያህል ነው የሚለውን እያንዳንዱ በየደቂቃው ነው የሚቀይረው ማለት ነው። ስለዚህ በጣም ከፍተኛ ጥቅም አለው። ሌላ እዚህ ጋር ሰብስክራይበራችሁን ነው የሚያሳየው። እዚህ ጋር አናላይቲኩን የቻናላችሁ እድገት ምን ያህል ነው የሚለውን ያሳያል ማለት ነው። እንደምትመለከቱት ሁሉንም የሰዓታችሁን የቻናላችሁን እድገት ሁሉ ነገር እዚህ ጋር ማየት ትችላላችሁ ማለት ነው። በተጨማሪም እዚህ ጋር አድ ማድረግ ትችላላችሁ እያንዳንዱን። ይሄኛው በ7 ቀን ውስጥ እየታየላችሁ ምን ያህል ሚኒት ታይቷል የሚለውን ያሳያችኋል ማለት ነው። እዚህ ጋር በ7 ቀን ውስጥ ምን ያህል ቪወሮች ቻናላችሁን አይቷል የሚለውን ማስገባት ከፈለጋችሁ እንደዚህ ማየት ትችላላችሁ። እዚህ ጋር ሪፍሬሽ በማድረግ ቪዋችሁን በየሰከንዱ ይቀያይረዋል ያያዋል ማለት ነው። ይሄ በጣም tubebuddy ላይ የማናየውን vidiq ይዞልን መጥቷል ማለት ነው። እሺ ሌላ በተጨማሪ አንድ ቻናል ከፍተን ለምሳሌ እዚህ ጋር አንድ ቪዲዮ አለ። እዚህ ጋር እንደምትመለከቱት ቪዲዮ እዚህ ጋር ክሊክ ስታደርጉት ላይክ እና ዲስላይክ ያሳያል። ቪዲዮ አሪፍ ነው፣ ብዙም ዲስላይክ የለውም። ስለዚህ ይሄን ቪዲዮ ከፍተን እንየውና ሙሉ ቪዲዮውን እዚህ ጋር ፖዝ እናድርገው። ይሄውና vidiq እዚህ ጋር መጥቷል። እንደ tubebuddy ነው። tubebuddy ይሄው የራሱ ቦታ አለ። ሁለቱንም ሶፍትዌር ነው የሚጠቀመው። vidiq ይሄው የቪወሮች ይሄን ቪዲዮ በየቀኑ ያዩታል ማለት ነው። እንደምትመለከቱት እድገቱ በአንዴ ወደ ላይ ነው እና እዚህ ጋር ታይትል፣ ታግ፣ ዲስክሪፕሽን ሁሉ ነገር እዚህ ጋር tubebuddy ላይ የሚያሳያችሁን ሙሉ ያሳያችኋል። እነኚህን እናንተ ጀማሪ ከሆናችሁ እነኚህን በደንብ ተጠቀሙ። ሼር ትዊተር ላይ ሼር አድርጉ፣ ፌስቡክ ላይ ሼር አድርጉ፣ ሃይ ሬዝ ታምብኔል ተጠቀሙ፣ ኢንድ ስክሪን ተጠቀሙ፣ ካርድ መጠቀም አለባችሁ። እሺ ሌላ እዚህ ጋር አቨሬጅ ዴይሊ ቪውስ የሚለው በቀን የሱን ቻናል የሚጎበኙ ሰዎች 12000 ሰዎች አቨሬጅ ቪው ይጎበኛል ማለት ነው። ሌላ እዚህ ጋር ቪዲዮ ታግ፣ ለቪዲዮ ታግ የተጠቀመው እንደምትመለከቱት እዚህ ጋር አለ። እዚህ ጋር የምትመለከቱት ታጎችን እሱ ተጠቅሟል ማለት ነው። ታጎችንም ያሳያል። ሌላ ደግሞ ቻናሉ ይሄ በጣም ከtubebuddy ለየት ያለው ፊውቸር ያለው እዚህ ጋር የቻናሉን ታግ ለቻናሉ የተጠቀማቸውን ታጎችን ይሄው tubebuddy የማያሳየውን እዚህ ጋር ያሳይላችኋል ማለት ነው። በጣም ምርጥ ሶፍትዌር ነው። ብትጠቀሙ ለቻናላችሁ እድገት አሪፍ አስተዋጽኦ ያደርጋል ማለት ነው። ሌላ በተጨማሪ በጣም አሪፍ ጥቅም ያለው የእያንዳንዱ ሰብስክራይበር ኮሜንት የሚሰጠውን ሰብስክራይበር እዚህ ጋር ያስቀምጣል። ይሄው እንደምትመለከቱት የእያንዳንዱ ሰብስክራይበር ያስቀምጥላችኋል ማለት ነው። ስለዚህ ወደ አንድ ቻናል ጎራ ከማለታችሁ በፊት ማን ነው ምንድነው ምን ያህል ሰብስክራይበር አለው ከማለታችሁ በፊት ይሄንን ብትጠቀሙ ሰብስክራይብ ያሳያል ማለት ነው። የእያንዳንዱ ሰብስክራይበር ያሳያል። ይሄን በጣም አሪፍ ጥቅም ነው። ሌላ ቪዲዮ አፕሎድ እያደረግን አጭር ቪዲዮ አፕሎድ እያደረግን እናያለን። ሌላ በእኛ ቻናል ላይ አስተዋጽኦ ያለው ታምብኔል
ታምብነል እንድንሰራ ይረዳናል። በዚህ ደግሞ ሌላ ልክፈትና እንየው እስቲ። ሌላ ታምብነል እንድንሰራ እዛው ታምብነል መስራት እንችላለን በvidiq እንደ ይሄኛው ከtubebuddy ጋር ተመሳሳይ ነው ማለት ነው። ወይም የተለቀቀ ቪዲዮ ላሳያችሁ በዚሁ ማለት ነው። እዚህ ቪዲዮ ውስጥ ለምሳሌ ይሄን ቪዲዮ እዚህ ጋር ነውና እንደምትመለከቱት እዚህ ጋር የራሱ ታምብነል እንሰጥበታለን። እኔ አሁን tubebuddyውንም vidiqውንም እየተጠቀምኩ ስለሆነ ነው ታምብነል እንድሰራ እዚህ ጋር አማራጭ ያመጣል። እዚህ ጋር አሁን tubebuddyን ያመጣልኝ። እናንተ vidiq የምትጠቀሙ ከሆነ vidiq ይኸውና create ታምብነል የሚለውን ያመጣላችኋል። እዚህ ጋር የራሳችሁን ታምብነል ከቪዲዮ ላይ መስራት ብትፈልጉ ሶሊድ ከለር የምትፈልጉ ከሆነ ሙሉን እዚህ ጋር ያመጣላችኋል ማለት ነው። የራሳችሁን ታምብነል ለመስራት ይጠቅማል። ይኸውና ይሄ ኖርማል አሁን ላይ ያለው ታምብነል ነው። ጥራቱ ሁሉ ነገር ያሳያል ማለት ነው። እዚህ ላይ ቼክ ማድረግ ትችላላችሁ። ከtubebuddy ጋር ተመሳሳይ ነው። ይሄ እንደዚህ ያመጣላችኋል። ሌላ ይኸውና በvidiq የተቀመጠው vidiq ለምሳሌ tubebuddy in amharic ብሎ አንድ ሰው ሰርች ቢያደርግ ይሄኛውን ሁለተኛ ላይ ነው የሚያመጣላችሁ ማለት ነው። tubebuddy ሶፍትዌር በአማርኛ አንደኛ ላይ ሰርች እንደዚህ ያመጣላችኋል ማለት ነው። እንደዚህ ያመጣላችኋል። ሌላ በዚህ ቃላት ላይ ኪወርዶችን መፈለግ ብትፈልጉ እዚህ ላይ ኪወርዶችን እንደዚህ መፈለግ ትችላላችሁ። እዚህ ጋር how to use tubebuddy get view on your YouTube ይላል። እነኚህ ተጨማሪ ናቸው አላስገባቸው። እነኚህ የtubebuddy ናቸው። tubebuddy ላይ ያመጡልኝ ናቸው። ይኸውና ስለዚህ ሁለቱም ሶፍትዌሮች በጣም ጥቅም አላቸው። ይሄኛው የሚሰራውን tubebuddy የሚሰራውን vidiq ላይ ያሳይ ይችላል። vidiq ላይ ያለውን ያ ሁለቱንም ብትጠቀሙ የተሻለ ለቻናላችሁ የተሻለ ጥቅም አለው ብዬ አስባለሁ። እሺ ይሄን ይመስላል ማለት ነው። ሌላ በተጨማሪ ጥቅም እዚህ ላይ እንግባና እስቲ አንድ ነገር ሰርች እናድርግ። ዝም ብለን እዚህ ጋር YouTube ቪዲዮ ብለን ዝም ብለን ሰርች እናድርግ። ከዛ የሚያመጣውን እናያለን ማለት ነው። ሰርች እናደርጋለን። እሺ ሌላ YouTube ላይ እንደዚህ ሰርች አድርገን ስናመጣ ይኸውና vidiq የራሱን ሰርች እያደረገ ነው። እዚህ ጋር የእያንዳንዱ ሰርች ስናደርግ እያንዳንዱ ቻናል ምን ያህል ሰብስክራይበር እያለው እያንዳንዱ ማየት ትችላላችሁ። እንዲሁም በዩቲዩብ እይታው ምን ያህል ነው፣ ዩቲዩብ ላይ ላይክ ዲስላይኩን እዚሁ ማወቅ ትችላላችሁ። ፌስቡክ ላይ ላይኩን ምን ያህል እንደሆነ እዚሁ ማወቅ ትችላላችሁ። ይኸውና ስለዚህ ይሄ ለአብዛኛው ሰው ይጠቅማል ብዬ አስባለሁ። ለአብዛኛው ሰው ይጠቅማል። ይሄው ሰብስክራይበር እዚሁ ማወቅ ትችላላችሁ። ሰርች ያደረገ እያንዳንዱን ያመጣል የሁሉንም። እዚህ ጋር ይኸው ሰብስክራይበር ምን ያህል ሰብስክራይበር እንዳለው የእያንዳንዱን ሰው ያመጣል ማለት ነው። ሌላ የvidiq ጥቅም እዚህ ጋር ታጎችን ብዛት ሰርች የተደረጉ ታጎችን እንደሚያመጣ ሁላ እዚህ ጋር የሚያመጣላችኋል ማለት ነው። ይሄንን ሰሌክት በማድረግ ወደናንተ ኮፒ ማድረግ ትችላላችሁ እንደ tubebuddy ማለት ነው። ስለዚህ ምን ያህል ሰው YouTube ቪዲዮ YouTube ቻናል ብሎ ሰርች እንደሚያደርግ እዚህ ጋር ያሳየናል ማለት ነው። ይሄ ነው ማለት ነው። ስለዚህ በጣም ጥቅም አለው። እሺ በጣም እንደወደዳችሁት እርግጠኛ ነኝ። በቀጣይ አሪፍ ቪዲዮን ይዤላችሁ እመጣለሁ። ሰብስክራይብ የደወል ምልክቷን መንካት እንዳትረሱ። በቀጣይ እስከምንገናኝ ድረስ መልካም ቀን መልካም ጊዜ ይሁንላችሁ። በቀጣይ እንድሰራላችሁ የምትፈልጉት ቪዲዮ ካለ ኮሜንት ላይ አስቀምጡልኝ ማለት ነው። መልካም ጊዜ መልካም ቀን ይሁንላችሁ። ባይ ባይ።